ሰላም እንዴት ናችሁ? ሰሚራ ነኝ ከኢትዮማይሲ ኦንላይን። ኢትዮማይሲ ኦንላይን እንግዲህ ከ9ኛ ክፍል እስከ 12ኛ ክፍል የኢኮኖሚክስ ትምህርት ላይ ቲቶር በመስጠት ላይ ይገኛል። በዛም መሰረት የባለፈው ቪዲዮ ላይ የ11ኛ ክፍል የመጀመሪያ ዩኒት የመጀመሪያ ክፍል ላይ ስለ ቲዮሪ ኦፍ ኮንሱመር ቢሄቪየር ኤንድ ዲማንድ አይተናል። ከዛም ውስጥ ካርዲናል ዩቲሊቲ ቲዮሪን አይተን ኦርዲናል ዩቲሊቲ ቲዮሪ ደግሞ ጀምረን ስለ አሰምሽኑ አውርተን ነበር ያቆምነው። ለዛሬ ክፍል 2ን ይዤ መጥቻለሁኝ። እንግዲህ ሰብስክራይብ እያረጋችሁ ቤተሰብ ይሁኑ ላለው ሐሳብ አስተያየት ካላችሁም ኮሜንት ላይ አስቀምጡልኝ፣ ለጓደኞቻችሁም ሼር አድርጓቸው። አመሰግናለሁ። ወደ ትምህርቱ እንገባለን። እሺ እንግዲህ ኢንዲፈረንስ ከርቭ ሴት ኤንድ ማፕ የሚለውን ነው አሁን የምናየው። ኦርዲናል ዩቲሊቲ ቲዮሪ የሚገለጽበት ከርቭ አለ። ኢንዲፈረንስ ከርቭ እንለዋለን፣ ሴትም አለን፣ ማፕም አለን። ምን ማለት ናቸው የሚለውን እናያለን። The ordinal utility theory is based on two very important tools or instruments. One is the inference curve while the other is budget line. አንደኛው ኢንዲፈረንስ ከርቭ ሲሆን የሚመሰረትበት ቱል፣ ሌላኛው ደግሞ ኢንዲፈረንስ በጀት ላይን እንለዋለን። እነዚህ ሁለቱ ዋና መሰረቶች ናቸው ማለት ነው። የምንገልጽበት መሰረቶች ናቸው፣ ቤዝ የሚያደርግበት መሳሪያዎቹ ናቸው ማለት ነው። First let's discuss indifference curve and we will move to the budget line. Indifference curve is a concept used to represent ordinal measure of tastes and preferences of the consumer. Indifference curve ስንል ለምንድን ነው የምንጠቀምበት? ሪፕሬዘንት ለማድረግ ነው። measure of tastes ordinal utility theory ላይ utility in terms of number measure አይደረግም ብለናል። በቁጥር አንድ ዩቲልስ፣ ሁለት ዩቲልስ፣ ሶስት ዩቲልስ እያልን ሜዠር አናደርገውም። በዛ ምትክ ኦርዲናሊ ነው ሜዠር የሚደረገው። ፈርስት ራንክ ነው፣ ሰከንድ ራንክ ነው እያልን ነው ሜዠር የምናደርገው ይላሉ ብለናል ኦርዲናል ዩቲሊቲ ላይ። ስለዚህ ያንን ሪፕሬዘንት የምናደርግበት ነው ኢንዲፈረንስ ከርቭ ስንል። It uses to study the consumer's behavior. The ordinal utility theory is also known as indifference curve analysis. Indifference curve analysis እንለዋለን ማለት ነው። There are three interrelated terminologies which are linked with concept of indifference. ከኮንሰፕት ኦፍ ኢንዲፈረንስ ጋር የሚገናኙ 3 ተርሚኖሎጂዎች አሉን። እነሱም ስኬጁል፣ ከርቭ እና ማፕ ናቸው። ኢንዲፈረንስ ከርቭ፣ ኢንዲፈረንስ ስኬጁል እና ኢንዲፈረንስ ማፕ ናቸው ማለት ነው። እነዚህ 3ቱ ተርሚኖሎጂዎች ናቸው የምንጠቀምባቸው። ኢንዲፈረንስ ሴት ስንል ምን ማለታችን ነው? This tabular representation of various combinations of goods from which the consumer derives the same level of utility. The same level of utility የሚያገኝበትን ኮምቢኔሽን የሚገልጽልን ቴብል ነው ማለት ነው። በቴብል ፎርም ሲሆን ኢንዲፈረንስ ሴት እንለዋለን። It's a combination of goods for which the consumer is indifferent, preferring none of the consumption bundle. ኢንዲፈረንት የሚሆንበትን ኮንሱመሩ ኢንዲፈረንት ነው ስንል ኮምቢኔሽን ላይ ኢንዲፈረንት ነው ስንል ምን ማለታችን ነው? the same level of utility ነው የሚያገኘው። በነዛ ኮምቢኔሽኖች በተለያዩ ኮምቢኔሽኖች ላይ አንድ አይነት ሌቭል ኦፍ ዩቲሊቲ ያገኛል። ፕሪፈረንሱ the same ነው፣ ሁሉም ቦታ ላይ the same ነው ማለታችን ነው። ኢንዲፈረንት ስንል ተመሳሳይ የሆነ ኮንሰምፕሽን ዩቲሊቲ ሌቭል የሚያገኝበት ቦታ ነው ማለት ነው። The table is a typical indifference schedule that a consumer face when comparing two goods. ሁለት ጉዶችን ኮምፔር እያደረገ ቴብሉ ያሳየናል። The numbers under ordinal utility theory we don't measure utility in cardinal numbers as indicated in the label. በካርዲናል ሌቭል በካርዲናል ነምበር ሜዠር አናረገውም። With the number to get familiar with the shape of the indifference curve in this approach. Once we have done that, we don't rely on the cardinal number. ኢንዲፈረንስ ከርቭ ነው ልንሰራለት የምንችለው። ካርዲናል ነምበሮችን
ይሄን ያህል ብለን አናስቀምጥለትም ማለት ነው። ስለዚህ ቴብሉ ላይ እንደሚያሳየን በንድል ኮምቢኔሽን አለን ኦሬንጅ እና ባናና ኦሬንጅ እና ባናናን እንዴት ኮምባይን ያደረገ the same level of utility አንድ ሰው ያገኛል የሚለውን የሚያሳየን ቴብል ነው ማለት ነው። በቴብል ፎርሙ ሲሆን ኢንዲፈረንስ ስኬጁል ወይም ኢንዲፈረንስ ሬት እንለዋለን። እዚህ ኤ ላይ ፖይንት ኤ ላይ አንድ ኦሬንጅ እና 23 ባናና ኮንሱም አድርጎ የሚያገኘው ዩቲሊቲ ሌቭል የሚያገኘው ሳቲስፋክሽን ቢ ፖይንት ላይ 3 ኦሬንጅ እና 15 ባናና ኮንሱም አድርጎ የሚያገኘው ዩቲሊቲ ሁለቱ ላይ ተመሳሳይ ነው ማለት ነው። ከኦሬንጃችን ጨምሮ ባናናን ቀንሶ እዚህኛው ጋር 3 15 ላይ ሲደርስ the same level of utility ነው። ዩቲሊቲው አይቀየርም። ወደ ፖይንት ሲም ወደ ፖይንት ዲም ሲሄድ የሚያገኛቸው ኮምቢኔሽኖች ላይ የሚያገኘው ሳቲስፋክሽን the same ነው ማለት ነው። ስለዚህ ኢንዲፈረንስ ከርቭም ሲሳል ኢንዲፈረንስ ከርቭ ላይ ስሩ ኢንዲፈረንስ ከርቭ ሙቭ ስናደርግ ወደ ላይ ወደ ታች ስንሄድ የምናገኘው ዩቲሊቲ ሌቭል the same ነው። ምንም እንኳን የኦሬንጅ እና የባናና ቁጥሩ ቢለያይም ማለት ነው። ከአንደኛው ስንቀንስ ለአንደኛው እንጨምራለን፣ ከአንደኛው ስንጨምር ስንፈልግ ከአንደኛው እንቀንሳለን። ነገር ግን the same utility level ነው የምናገኘው ማለት ነው። Indifference curve is the line that shows various combination of two goods that provide the consumer with the same level of utility or satisfaction. Same level of utility ነው የምናገኘው ማለት ነው። Is the lowest points or combination of bundles of goods which yield the same utility or level of satisfaction to the consumer, so that the consumer is indifferent between two combinations. The same level of utility የሚያገኝ ከሆነ በሁለቱ ኮምቢኔሽኖች መካከል ኮንሱመሩ ምንድነው እንላለን? ኢንዲፈረንት ነው እንላለን። ኢንዲፈረንት ማለት the same level of utility ማግኘት ማለት ነው። Indifference curve is an ISO utility curve. ISO utility curve ነው። ISO utility curve ነው የምንለው ለምንድን ነው? the same level of ISO ማለት the same ማለት ነው። the same level of utility ስለሚያገኝ ማለት ነው። ስለዚህ በቴብሉ መሰረት የምናገኘው ኢንዲፈረንስ ከርቫችን ምን አይነት ነው የሚሆነው? ይሄን ይመስላል። በዚህ ጋር የባናና ቁጥር አለን፣ በዚህ ጋር የኦሬንጅ ቁጥር አለን። እዚህ ጋር ዋን ኦሬንጅ መጀመሪያ ኮንሱም ስናደርግ ከምን ጋር ነው? ከ23 ባናና ጋር ነው ኮንሱም ያደረግነው አይደለ? እዚህ ጋር ፖይንት ኤ ላይ ያገኘነው ዩቲሊቲ አለ። ከባናናችን ቀንሰን ደግሞ ኦሬንጅ መጨመር ስንፈልግ ሁለት ኦሬንጅ መጨመር ስንፈልግ ስንት ባናና ቀነስን? እዚህ ጋር ከ23 ወደ 15 መጣን። 8 ባናና ቀነስን፣ ፎርጎ አረግን። ያንን አድርገን ፖይንት ቢ ላይ ደረስን። ፖይንት ቢ ላይ ኮንሱም የምናደርገው 15 ባናና እና 3 ኦሬንጅ ነው። በዚህ መሰረት ፖይንት ኤ ላይ ያገኘነው ዩቲሊቲ 23 እና 1 ኮንሱም አድርገን ፖይንት ቢ ላይ ከምናገኘው ዩቲሊቲ the same ነው። ኤ እና ቢ እኩል ዩቲሊቲ እናገኝበታለን ማለት ነው። ከሲም ጋር እኩል ዩቲሊቲ ይኖረናል፣ ከዲም ጋር እኩል ሳቲስፋክሽን ይኖረናል ማለት ነው። ስለዚህ ስሩ the indifference curve ወደ ታች ወደ ላይ ሙቭ ባደረገን ቁጥር የምናገኘው ዩቲሊቲ ሌቭል the same ዩቲሊቲ ሌቭል ነው ማለት ነው። ይህ ምን ያሳየናል? አንደኛ ከርቭ ዳውንዋርድ ስሎፒንግ መሆኑን ያሳየናል። ዳውንዋርድ ስሎፒንግ ሆኖ ደግሞ ምንድነው ከርቫችን ምን አይነት ነው? ኮንቬክስ ቱ ዲ ኦሪጂን ነው። ኮንቬክሲቲ ያለበት። ኮንቬክሲቲ የኖረው ለምንድን ነው? ታንጀንት ነው። እንደዚህ በዚህ ጋር ታኮ ሲያልፍ ለምን ኮንቬክስ ሆነ? መጀመሪያ ላይ እዚህ ጋር ሁለት ኦሬንጅ ለመጨመር ስንት ባናና ነው የቀነስ ነው? 8 ባናና ቀንሰናል አይደለ? እዚህ ጋር ደግሞ ከ3 ወደ 5 አሁንም ሁለት ኦሬንጅ ለመጨመር ስንት ባናና እንቀንሳለን? ከ15 ወደ 9 ነው የምንሄደው። 6 ባናና እንቀንሳለን። እዚህ ጋር 8 ቀንሰናል። እዚህ ጋር 6 ቀንሰናል። እዚህ ጋር ደግሞ ስንመጣ 3 ነው የቀነስ ነው። ለሁለት ኦሬንጅ እዚህ ጋር 8 እዚህ ጋር 6 እዚህ ጋር 3 ለአንድ ኦሬንጅ እዚህ ጋር 4 ነው እዚህ ጋር 3 ነው እዚህ ጋር ደግሞ 1.5 ነው። the same አቀናነስ አይደለም አይደለ? ሬቱ አንድ አይነት አይደለም። 4 ቀነስን 3 ቀነስን 1.5 ቀነስን እያገኘን ያለ ነው። ተጨማሪ ኦሬንጅ ግን the same ነው። አንድ ኦሬንጅ ነው እየጨመርን ያለ ነው። ስለዚህ
ሬቱ እየቀነሰ መሄዱ ኮንቬክስ እንዲሆን ያደርገዋል። ዳውንዋርድ ሆኖ ኮንቬክስ እንዲሆን ያደርገዋል። ለምንድነው ሬቱ እየቀነሰ የሚሄደው? መጀመሪያ ላይ አንድ ብርቱካን ብቻ ነበረን፣ 23 ባናና ነበረን። ኤክሰስ የሆነ ባናና እጃችን ላይ አለ። ብርቱካን በጣም ትንሽ ነው፣ አንድ ነው ያለን። ከዛ 3 ብርቱካን ሆነልን አይደለ? 2 ጨምረን አሁን የተሻለ ብርቱካን አለን። የተሻለ ብርቱካን ሲኖረን እንደ መጀመሪያው አንድ ብርቱካን ለመጨመር አሁንም ያን ያህል ባናና እንቀንስለትም። ለምን? አለን እጃችን ላይ የተወሰነ ያህል መጠን አለን። እንዲሁ በዚሁ መጠን ኦሬንጃችን እጃችን ላይ ያለው እየበዛ ሲሄድ አንድ ተጨማሪ ኦሬንጅ ለማግኘት የምንተው የሙዝ መጠን እንደ መጀመሪያው አይሆንም። ባላንስ ለማድረግ አነስ ያለ ነው ልንተው ፈቃደኛ የምንሆነው ማለት ነው። በዛ ምክንያት ሬቱ እየቀነሰ ይሄዳል። ማርጂናል ሬት ኦፍ ሰብስቲቲዩሽኑ እየቀነሰ ዲሚኒሽ እያደረገ ይሄዳል። በዛ ምክንያት ሼፑ ኮንቬክስ ሆኗል ማለት ነው። ኮንቬክሲቲን ያሳየናል ማለት ነው። ይሄ ነው ኢንዲፈረንስ ከርቭ ላይ ልናየው የምንችለው ዋናው ነገር። ኢንዲፈረንስ ማፕ this is a set or a collection of indifference curves with different levels of satisfaction. ኢንዲፈረንስ ማፕ ስንል ደግሞ ኢንዲፈረንስ ከርቫችን ከአንድ በላይ የያዘ ስብስብ ማለት ነው። የተለያየ ኮምቢኔሽኖችን የያዘ ኢንዲፈረንስ ከርቫችን እዚህ ጋር I1 አለ፣ እዚህ ጋር አንድ ኮሞዲቲ አለን፣ እዚህ ጋር ሌላ ኮሞዲቲ አለን፣ እዚህ ጋር I2 ይኖረናል፣ እዚህ ጋር I3 ይኖረናል። እዚህኛው ላይ የመጀመሪያው I1 ላይ በምናገኘው ኮምቢኔሽን የሚገኘው ሳቲስፋክሽን the same ነው ብለናል። I2ም ላይ the same ነው፣ I3ም ላይ the same ነው። እያንዳንዱ ኢንዲፈረንስ ከርቭ ላይ የሚገኘው ዩቲሊቲ አንድ አይነት ነው። ነገር ግን ከአንዱ ኢንዲፈረንስ ከርቭ ሌላኛው ኢንዲፈረንስ ከርቭ የተሻለ ይኖረዋል። ቀጣዩ ኢንዲፈረንስ ከርቫችን ከኦሪጂኑ እየራቀን በሄድን ቁጥር የተሻለ ሃይ የሆነ ሌቭል ኦፍ ሳቲስፋክሽን ይኖረናል። እነዚህ ኢንዲፈረንስ ከርቮች በአንድ ላይ የተለያየ ፕሪፈረንስ በአንድ ላይ ተሰባስበው ሲገኙ ያንን የያዘውን ኢንዲፈረንስ ማፕ እንለዋለን ማለት ነው። ስለዚህ የኢንዲፈረንሶች ስብስብ በአንድ ላይ ሲገኝ ኢንዲፈረንስ ማፕ እንለዋለን። If you compare consumption point R and S, we see that consumption basket S contains more of both goods A and B compared to consumption basket given by R. እዚህ ጋር እንዳሳየኋችሁ የመጀመሪያው ኢንዲፈረንስ ከርቭ ላይ የምናገኘው ፖይንት R አለ። ፖይንት R ላይ ምን ያህል ነው? B1 ያህል ጉድ B እና A1 ያህል ጉድ A ነው የምናገኘው አይደለ? መጀመሪያ ካገኘነው ከባናና እና ከብርቱካን ምሳሌን ብናይ ይህን ያህል ብርቱካንና ይህን ያህል ሙዝ ነው። እዚህኛው ኢንዲፈረንስ ከርቭ ላይ ግን ፖይንት ኤስም ላይ ሌላም ፖይንትም ላይ ብንሄድ ምንድነው የምናገኘው? ከባናናው በዛ ያለ ከብርቱካኑም በዛ ያለ ኮንሰምፕሽን አለን እዚህ ጋር። ስለዚህ የኮንሰምፕሽን መጠናችን ሲጨምር ቶታል ዩቲሊቲያችን ምን ያደርጋል? ይጨምራል። እዚህኛውም IC3 ላይም ደግሞ የተሻለ መጠን የተሻለ ኮምቢኔሽን ስለሚኖረን ዩቲሊቲያችን ቶታል ዩቲሊቲያችን ይጨምራል ማለት ነው። ስለዚህ ኢንዲፈረንስ ማፕ ማለት የተለያዩ ኢንዲፈረንስ ከርቮችን የያዘልን ማፕ ነው ማለት ነው። አሁን ወደ ምን እንመጣለን? ስለ ካራክተሪስቲኮቹ እንመጣለን። ኢንዲፈረንስ ከርቭስ ሃቭ 13 ዩኒክ ካራክተርስ፣ የተለዩ የሆነ ለራሱ የሆነ ባህሪ ይኖራል። አንደኛው ባህሪ ምንድነው? ኢንዲፈረንስ ከርቭስ ሃዝ ኔጋቲቭ ስሎፕ ዳውንዋርድ ስሎፒንግ ነው ብለናል። ለምንድነው ዳውንዋርድ ስሎፒንግ የሆነው? ከአንደኛው ኮሞዲቲያችን ሞር ለማግኘት የግዴታ ከአንደኛው መቀነስ ስላለብን። ለምን? ኢንካሙ ምን ስለሆነ? ፊክስድ ስለሆነ የተሰጠን ባለን ኢንካም ላይ ስለሆነ የምንቀሳቀሰው ከአንደኛው ኮሞዲቲ መጨመር ስንፈልግ የግዴታ ከአንደኛው መቀነስ ይኖርብናል። ባለን የኢንካም መጠን ማካካስ ስለሚኖርብን ማለት ነው። ለዛ ዳውንዋርድ ስሎፒንግ ይሆናል ከአንደኛው ሲጨምር ከአንደኛው ስለምንቀንስ። ሁለተኛው ባህሪው ኢንዲፈረንስ ከርቭስ ዱ ኖት ኢንተርሴክት ኢች አዘር። ኢንዲፈረንስ ማፕ ላይ ያየነው ኢንዲፈረንስ ከርቮች አለ፣ የኢንዲፈረንስ ከርቮች ስብስብ አለ። እነዛ ከርቮች በፍጹም ምን አያረጉም? ኢንተርሴክት አያረጉም። ራስ በራሳቸው አይተላለፉም ማለት ነው። ኮመን የሆነ ፖይንት አይኖራቸውም። ለምንድን ነው ኮመን የሆነ ፖይንት የማይኖራቸው?
ከኦሪጂኑ እየራቀን እዚህ ጋር እንዳየነው ከኦሪጂኑ እየራቀን በሄድን ቁጥር ምን ይኖረናል? የተለየ ሳቲስፋክሽን ሌቭል ይኖረናል አይደለ? እዚህ ጋር ያለን ሳቲስፋክሽን ሌቭል እዚህ ጋር ካለን የተለየ ይበዛ ይሆናል። እዚህም ጋር ካለን የተለየ ይሆናል። ነገር ግን በእያንዳንዱ ኢንዲፈረንስ ከርቭ ላይ ወደ ላይና ወደ ታች ስንንቀሳቀስ የምናገኘው the same level of utility ነው። ነገር ግን ይሄኛው ኢንዲፈረንስ ከርቫችን ኢንተርሴክት አድርጎ ቢሆን ኖሮ ምን ነበር የሚሆነው? ኢንተርሴክት ቢያደርግ ለምሳሌ ይሄኛው ከርቭ ከዚህኛው ጋር ኢንተርሴክት ቢያደርግ ምን ይፈጠራል? ይችኛዋ ኢንዲፈረንስ ከርቭ 1 ላይ ኮመን የሆነች ፖይንት አለን አይደለ? ይሄን ያህልና ይሄን ያህል እቺ ፖይንት ቢ ብንላት ፖይንት ኤ ብንላት እዚህ ጋር ፖይንት ቢ አለን፣ እዚህ ጋር ሌላ ፖይንት አለን፣ ይሄኛውም ሌላ ፖይንት አለን። በዚህኛው በአንደኛው ኢንዲፈረንስ ከርቭ ላይ ስንንቀሳቀስ የምናገኘው ዩቲሊቲ ሌቭል ዘ ሴም ነው ብለናል። በቀጣዩ ላይ የምናገኘው ደግሞ ዘ ሴም ይሆናል። ነገር ግን ኢንተርሴክት ካረጉ ኢንዲፈረንስ ከርቭ እና 1 እና ኢንዲፈረንስ ከርቭ 2 ተመሳሳይ የሆነ ሌቭል ኦፍ ኮንሰምፕሽን እና ሌቭል ኦፍ ዩቲሊቲ ኖራቸው ማለት ነው። አንደኛው ኢንዲፈረንስ ከርቭ ላይ ያሉ ፖይንቶች ተመሳሳይ ከሆኑ የቀጣዩ ላይ ያሉት ተመሳሳይ ከሆኑ ሁለቱ እኩል ሊሆኑ አይችሉም። ሃየር ነበር የሚያገኘው፣ ነገር ግን ሁለቱ ላይ ዘ ሴም ኖራ ማለት ነው። በዚህ መሰረት ኤ ከቢ ጋር እኩል ከሆነ ቢ ፖይንት ደግሞ ከሲ ጋር እኩል ከሆነ ኤ ከሲ ጋር ነው እኩል ሊሆን የሚችለው አይደለ? ሌላኛው ኢንዲፈረንስ ከርቭ ላይ ካለው ከሌላኛው ፖይንት ከመጀመሪያው ከኤ ከሚበልጠው ፖይንት ጋር እኩል ሊሆንልን አይችልም። እኩልም ነው ይበልጣልም ማለት አንችልም። ስለዚህ ሌላኛውን ሎ ትራንሲቲቪቲ ሎ የሚለውን ሎ ይጥስብናል ማለት ነው። ስለዚህ ኢንተርሴክት አያደርጉም። ምንድነው የሚያደርጉት? እርስ በርሳቸው ሊጠላለፉ አይችሉም። በተለያየ መንገድ ነው የሚያልፉት ማለት ነው። ልክ እዚህ ጋር እንዳየነው ማለት ነው። እሺ ሶስተኛው ባህሪ ምንድነው? a higher indifference curve is always preferred to a lower one. higher የሆነው ኢንዲፈረንስ ከርቫችን lower ከሆነው ይመረጣል ማለት ነው። ለምን ይመረጣል? higher የሆነው ኢንዲፈረንስ ከርቫችን higher combination ስለሚኖረው lower ከሆነው በላይ የተሻለ ኮምቢኔሽን ስለሚኖረው higher level of utility ስለምናገኝበት higher indifference ከርቫችን preferred ነው ለኮንሱመር። ባለን ኢንካም ላይ ያንን አፎርድ ማድረግ ከቻለን ለኮንሱመሩ ፕሪፈሬብል ነው ማለት ነው። አራተኛው ባህሪ ኢንዲፈረንስ ከርቭስ አር ኮንቬክስ ቱ ዲ ኦሪጂን። ለምን ኮንቬክስ ሆነ? ቅድም ያየነው ማርጂናል ሬት ኦፍ ሰብስቲቲዩሽኑ ሬቱ ዲሚኒሽ እያደረገ ስለሚሄድ ወደ ታች ያለው ከርቭ ዝቅ ያለ ይሆናል። በተመሳሳይ ሬት አይወርድም ማለት ነው። ለዛም ኢንዲፈረንስ ከርቫችን ኮንቬክስ ቱ ዲ ኦሪጂን ይሆናል። አሁን ቀጣይ ደግሞ ስለ ማርጂናል ሬት ኦፍ ሰብስቲቲዩሽን እናያለን። ያው እስካሁን ነካክተናል። ነገር ግን እስኪ ምን ማለት ነው? ማርጂናል ሬት ኦፍ ሰብስቲቲዩሽን ኦፍ x for y is defined the number of units of commodity y that must be given up in exchange for extra unit of commodity x. በመጀመሪያው ቴብላችን ላይ እንዳየነው ኤክስትራ ኤክስን ለማግኘት ኤክስትራ ኦሬንጅ ለማግኘት ምን አድርገናል? ባናናን ቀንሰናል አይደለ? ስለዚህ ኤክስትራ ኦፍ ኤክስ ለማግኘት የባናናን ኤክስ ዋይን ፎርጎ ስናደርግ ያ ማርጂናል ሬት ኦፍ ሰብስቲቲዩሽን እንለዋለን። አንድ ተጨማሪ ኤክስ ለማግኘት የምንተካበት በምንድነው? በመቀነስ ነው። ከዋይ የምንተካበት ማርጂናል ሬት ኦፍ ሰብስቲቲዩሽን እንለዋለን። ማርጂናል ሬት ኦፍ ሰብስቲቲዩሽን x for y በምን ይገለጻል? number of y given up over number of units of x gained. xን በy ስንተካ yን ፎርጎ በማድረግ xን ደግሞ ጌን እናደርጋለን አይደለ? ስለዚህ እንዴት አድርገን ነው የምንሰራው? ፎርጎ ያደረግነው የy መጠን ሲካፈል ያገኘነው የx መጠናችን ማለት ነው። ማርጂናል ሬት ኦፍ ሰብስቲቲዩሽን x for y is a standard notation which shows how we want to increase consumption of the first commodity x by sacrificing the second commodity y. ሳክሪፋይ አድርገን የማግኘታችን ሂደት ሳክሪፋይ አድርገን ከአንዱ
ሌላኛውን ኢንክሪዝ የማድረጋችን ሂደት ማርጂናል ሬት ኦፍ ሰብስቲቲዩሽን እንለዋለን። if you write marginal rate of substitution x for y, it means that we want to know how much of x good that the consumer is willing to give up. እዚህ ጋር ተሳስቷል መሰለኝ። willing to give up ሳይሆን ቦታ x እና y ተቀይሯል። ከማን ነው give up የምናደርገው? ከy ነው። ዊሊንጋችን give up የማድረግ ዊሊንጋችን y ላይ ነው። ለምን? xን እየጨመርን መሄድ ስለፈለግን ማለት ነው። ስለዚህ xን ለመጨመር የምናገኘው የፎርጎ የምናደርገው የy መጠንን የምናገኝበት ነው። ይሄም እንዴት ይገለጻል? change in y over change in x change in y over change in x ይሆናል ማለት ነው። ፎርጎ ያደረግነው መጠናችን ቼንጁ ከነበረን መጠን ከ23 ወደ 18 ስንሄድ ከ18 ላይ 23 ከ23 ላይ 18 ለመድረስ ምን ያህል ፎርጎ አድርገናል? የዛ መጠን ሲካፈል ምን ያህል ኤክስትራ አግኝተናል? 2 አግኝተናል ሲካፈል ለዛ መጠን ማለት ነው። in other words, marginal rate of substitutes refers to the amount of one commodity that an individual is willing to give up to get an additional unit of another good while maintaining the same level of satisfaction or remaining the same indifference curve. አንዱን ፎርጎ አድርገን ሌላኛውን ኤክስትራ ስናገኝ the same level of utility ነው የምናገኘው። the same level of satisfaction ነው የምናገኘው። the same level of satisfaction ደግሞ መገኘቱ ምን ላይ ነው የሚገለጸው? በኢንዲፈረንስ ከርቭ አንድ አይነት ኢንዲፈረንስ ከርቭ ላይ ተመሳሳይ ኢንዲፈረንስ ከርቭ ላይ ሙቭ ስናደርግ ማለት ነው። note that marginal rate of substitute x for y measures the downward vertical distance, the amount of y that the individual is willing to give up per unit of horizontal distance. ይሄው ከዚህ ጋር ፎርጎ የምናደርገው መጠን አለ ቨርቲካል ዲስታንሱ፣ ከዚህ ጋር ደግሞ ኤክስትራ የምናገኘው፣ ከዛ ይሄኛው ደግሞ ሆሪዞንታል ዲስታንሱ አለ። ቨርቲካል ዲስታንሱ ምንድነው የሚሆነው? ኔጌቲቭ ነው የሚሆነው አይደለ? ከዚህ ከነበረን ፖይንት ወደዚህ ስንደርስ ከዚህ ላይ ነው ይሄኛው ነው የምንቀንሰው። ከትንሹ ቁጥር ላይ ከደረስንበት ትንሹ ቁጥር ላይ ትልቁን ቁጥር ስንቀንስ ኔጌቲቭ ይሆናል። ኤክስ ላይ ደግሞ ፖዚቲቭ ነው የሚሆነው። ነገር ግን የሚያሳየን ያንን አንደኛውን ስንጨምር ሌላኛውን መቀነሳችንን ስለሆነ አብሶሉት ቫልዩ ውስጥ ይገባና ውጤቱ ዞሮ ዞሮ ፖዚቲቭ ይሆናል ማለት ነው። because of the reduction in y, marginal rate of substitution is negative ይለናል። ይሄንን ነው የሚያሳየን። the rationale behind the convexity of an indifference curve is that there is a fall in willingness to exchange the two goods as more and more of the goods are traded. more የሆነ ትሬድ ባረገን ቁጥር more የሆነ ኤክስ እጃችን ላይ በኖረን ቁጥር ለዛ ሳክሪፋይ የምናረግለት የዋይ መጠን እያነሰ መሄዱን ነው የሚያሳየን ማለት ነው። እዛ የመጀመሪያው ቴብል ላይ እንዳየኝ ነው 4 ነበር መጀመሪያ፣ ከዛ በኋላ 3 ሆነ፣ ከዛ በኋላ ደግሞ 1.5 ሆነ። ሬቱ እየቀነሰ መሄዱን ያየንበት ነው። marginal rate of marginal utility and marginal rate of substitute. The point in this section is to show the derivation of marginal rate of substitute using marginal utility concept. marginal utility conceptን በመጠቀም ድራይቭ የምናደርግበት ነው marginal rate of substitute. A utility function y of x and y can be used to measure the marginal rate of substitute. Recall that the marginal rate of substitute measures the slope of the indifference curve. ስሎፑን የምናይበት ነው። የኢንዲፈረንስ ከርቭን ስሎፕ ማለት ነው marginal rate of substitute ስንል። at a given bundle of goods, it shows that the rate at which a consumer is willing to substitute a small amount of good y for good x. small amount of y for good x. good x ለማግኘት without affecting total satisfaction. good x ለማግኘት good y ሳክሪፋይ ያደረግን ስንሄድ the same level of satisfaction ነው ብለናል። total satisfactionአችን affect አይሆንም፣ the same level ነው የሚኖረው። when calculating marginal rate of substitute, we are moving on the same indifference curve and hence that there is no change in the total level of satisfaction.
ቶታል ሌቭል ኦፍ ሳቲስፋክሽናችን ላይ ደጋግመን ብለናል ቼንጅ አይኖርም ማለት ነው። then the interception gives us a simple way to calculate the marginal rate of substitute. Consider a change in the consumption of each good, change in y and change in x that keeps utility constant so that the consumer is moving along the same indifference curve. Total change አይኖረንም utility ላይ ብለናል change in utilityያችን ዜሮ ነው የሚሆነው። marginal utility መጀመሪያ ላይ ያገኘው marginal utility of 1 አለ times change in x plus marginal utility 2 ማለት ኋላ ላይ የተገኘው marginal utility 2 times change in y equals change in total utility ማለት ነው። የመጀመሪያው utility change ሲደመር ቀጣዩ utility change equals total utility ይሆናል። total utilityያችን ደግሞ የመጀመሪያው utility change ያገኘ ነው plus የቀጣዩ change ምንድነው ብለናል change አይኖርም ብለናል አይደለ utilityያችን ላይ። ስለዚህ change ከሌለ total utilityያችን ዜሮ ነው የሚሆነው። change in total utilityያችን ዜሮ ነው የሚሆነው። ለምን total utilityያችን ኮንስታንት ስለሆነ የትኛውም ኮምቢኔሽን ላይ የምናገኘው total utility ኮንስታንት ስለሆነ changeያችን ዜሮ ነው የሚሆነው ማለት ነው። This is true because the gain in utility due to consumption of more units of good x is cancelled by loss of y. የx change more of x ማግኘታችን በምን ይጣጣል? yን በመቀነሳችን ይጣጣና ዩቲሊቲያችን the same level ይሆናል ማለት ነው። ስለዚህ changeም ዜሮ ይሆናል። marginal rate of substitute is defined as a negative of the marginal utilities ratios. Note that we have y as a numerator on the left and a denominator on the right hand. Similarly, y is the denominator on the left hand side but a numerator on the right hand side. ልክ እዚሁ ጋር ቼንጁን እንደሰራንበት change in y over change in x ብለናል። marginal utility of x over marginal utility of y በዲኖሚኔተሩና በኒውመሬተሩ ስናጠፋው marginal utility of x negative of marginal utility of x over marginal utility of y negative of ያልነው ለምንድነው? ከዋያችን ዲሚኒሽ ስላረግን ከዋያችን ስለቀነስን ቼንጁ ኔጌቲቭ ነው የሚሆነው ከብዙ ቁጥር ወደ ትንሽ ቁጥር ስለሄድን ማለት ነው። The algebraic sign of the marginal rate of substitute is negative, showing that if you want to get more of good x, you must get less of y in order to keep the same level of satisfaction. ኔጌቲቭ የሚሆንበት ምክንያቱ ምንድነው? more of x ለማግኘት less of y ስለምናገኝ ማለት ነው። the same level of satisfaction ለማግኘት the negative sign shows that the possibility of trade-off or substitution between the two goods. However, economists often refer to the marginal rate of substitute by the absolute value. በአብሶሉት ቫልዩ ይታያል ማለት ነው። ስለዚህ ፋይናሊ ምን ይሆናል? ፖዚቲቭ ይሆናል ማለት ነው። እሺ ይሄ ኮመን የሆነውን የኢንዲፈረንስ ከርቭ ሁኔታን ያየነው ስለ ሼፑም ኮንቬክሲቲ ያየንበት ኮመን የሆነው ኢንዲፈረንስ ከርቫችን ነው ብዙ ጊዜ ሊኖረን የሚችለው። ከዛ ውጪ ግን ስፔሻል የሆኑ ታይፖች ደግሞ አሉ። So far we have studied the shape of what is called the standard indifference curve, which is downward sloping and convex to the origin. ስታንዳርዱ ምንድነው? ኮንቬክስ ቱ the origin እና downward sloping ነው። ይሄ ስታንዳርድ ኢንዲፈረንስ ከርቫችን ነው። In this situation, we assume that the two commodities such as x and y can substitute one another to a certain extent, but not perfect substitute. ነገር ግን ምን አልነበሩ? perfect substitute አልነበሩም። x እና y በተወሰነ መልኩ substitute ይደራረጋሉ። ሙዝና ብርቱካንን ኤግዛምፕል እንደወሰድ ነው። ነገር ግን ለአንድ ሙዝ አንድ ብርቱካን አይደለም ሉዝም የምናረጋው ጌንም የምናደርገው በተወሰነ መልኩ ይተካካሉ እንጂ the same አይደሉም ሁለቱም። ከዚህ ውጪ ሆነ ግን
ሰብስቲቲዩት በፐርፌክትሊ ሰብስቲቲዩት የሚደራረግ ኮሞዲቲ ሲያጋጥመን ሼፑ ኮንቬክስ ሳይሆን የተለየ ሼፕ ይሆናል ማለት ነው። perfect substitute. These are goods which can be substituted for one another at constant rate. perfect substitute የምንለው በኮንስታንት ሬት ነው ሰብስቲቲዩት ሊደራረግልን የሚችለው በኮንስታንት ሬት ከአንደኛው አንድ ነገር ሉዝ ስናደርግ ከአንደኛው አንድ ነገር እንጨምራለን። ሁለት ለመጨመር ሁለት ሉዝ እናደርጋለን። ሶስት ለመጨመር ሶስት ሉዝ እናደርጋለን እንደማለት ነው። The two goods are essentially the same. If two commodities are perfect substitutes, the indifference curve becomes a straight line with a negative slope. ከርቫችን ምን ይሆናል? straight line ይሆናል። ኔጋቲቭ ስሎፕ ሆኖ straight line curve ነው የሚሆነው። ዛኛው ጋር እንዳየነው ኮንቬክስ አይሆንም። Marginal rate of substitute for perfect substitute is constant. Marginal rate of substitute ምንድነው? ኮንስታንት ነው። ኮንቬክስ ላይ ግን ምንድነው ብለናል? ዲሚኒሽ ያረገ የሚሄድ ነው ብለናል። እዚህኛው ጋር ግን ከአንዱ ፖይንት ወደ ሌላው ፖይንት ሙቭ ለማድረግ ማርጂናል ሬት ኦፍ ሰብስቲቲዩት የምንተካካበት ሬት ዘ ሴም ነው። አንድ ጌን ለማድረግ አንድ ሉዝ እናደርጋለን ማለት ነው። all that matters to the consumer is total number of the goods. ማተር የሚያደርገን ምኑ ብቻ ነው? ቶታል ነምበር ኦፍ ጉድ ነው። ከአንደኛው ኢንዲፈረንስ ከርቭ ወደ ሌላኛው ኢንዲፈረንስ ከርቭ ላይ ሙቭ ስናደርግ ስንሻገር ነው shift ስናደርግ ነው የተለየ ዩቲሊቲ ልናገኝ የምንችለው። A simple example is the case where the consumer faces choice between a blue pen and a purple pen. Simple example የምንወስደው blue pen እና black pen ነው። blue pen ሰማያዊ እስክሪብቶ እና ጥቁር እስክሪብቶ አንድ ጥቁር እስክሪብቶ ጌን ለማድረግ አንድ ሰማያዊ እስክሪብቶ ነው ሉዝ ልናደርግለት የምንችለው እንጂ አንድ ጥቁር ጌን ለማድረግ ብለን ሁለት ወይም ሶስት ሉዝ ልናደርግ አንችልም። ለምን? ተመሳሳይ አገልግሎት ነው ያላቸው። ጥቁር ካለን በጥቁር እንጽፋለን፣ ሰማያዊ ካለን በሰማያዊ እንጽፋለን። መጠናቸው ተመሳሳይ ነው፣ አገልግሎታቸው ተመሳሳይ ነው፣ ኳሊቲያቸው ተመሳሳይ ነው። ስለዚህ አንዱን ሉዝ ለምናደርገው አንደኛውን ጌን ለማድረግ ብቻ ነው እንጂ ሁለት ጌን አድርገን አንድ ሉዝ አናረግም ወይም ደግሞ አንድ ጌን ለማድረግ ብለን ሁለት ወይም ከዛ በላይ ሉዝ አናረግም ማለት ነው። ኮንስታንት ሬት ነው የሚኖራቸው ሰብስቲቲዩት የማድረግ ሬታችን። Despite the number of exchanges, we assume that the rate of exchange remains the same. In this case, we say the marginal rate of substitute between two goods remains the same or constant. Marginal rate of substitute the same ወይም ኮንስታንት ነው እንላለን ስትሬት ላይን ከርቭ ሲኖረን። Note, however, that the rate of exchange is not always 1-to-1. It could be 2-to-1 or 2-to-3 or another number. ይሄኛው ደግሞ ማርጂናል ሬት ኦፍ ሰብስቲቲዩቱ ኮንስታንት አይደለም ማለት ነው። አንድ ለአንድ ልንቀያየር እንችላለን፣ ሁለት ለአንድ ወይም ሁለት ለሶስት ልንቀያየር እንችላለን። What is important is that this rate remains the same no matter the number of exchanges we assume. In order to reflect this constant slope, the indifference curve is drawn as a straight line shown in figure 1.5. The utility function is given as utility of x and y, ax plus by, where a and b are constants and x and y are goods with perfectly substitute. a እና b ምንድናቸው? መጠናቸው ናቸው። የx እና የb መጠን ምን ያህል x ምን ያህል y የሚለው ማለት ነው። የሁለቱ ሲደመር ቶታል ዩቲሊቲያችን ፈንክሽን ይሰጠናል። ፐርፌክት ኮምፕሊመንት ከፐርፌክት ሰብስቲቲዩት ደግሞ የሚለየው ፍጹም የሚቃረን የሆነው ፐርፌክት ኮምፕሊመንትስ የምንለው ባህሪ ነው። ፐርፌክት ኮምፕሊትስ are goods which are to be consumed always jointly at a constant rate. ይሄ ደግሞ ያኛው ፐርፌክት ሰብስቲቲዩት አንዱን በአንዱ ፍጹም ልንተካው የምንችለው ሲሆን ፐርፌክት ኮምፕሊመንት ደግሞ አንዱን ካላንዱ የማንጠቀመው ጆይንትሊ የምንጠቀመው ማለት ነው። አንድ ከዚህኛው ስንፈልግ አንድ ይሄኛው የሚያስፈልገን ማለት ነው። A typical example is where a consumer wears a left shoe with right shoe.
ሌፍት ቲሹ እና ራይት ቲሹን ኤግዛምፕል መውሰድ እንችላለን። አንድ ራይት ቲሹ ከኖረን አንድ ሌፍት ቲሹ የግድ ያስፈልገናል። ሁለት ራይት ቲሹ ለማግኘት ብለን ሉዝ የምናረገው ሌፍት ቲሹ አይኖረንም አይደለ? ሉዝ ልናረግ በጭራሽ አንችልም። አንዱን በአንዱ ልንተካውም ሉዝም ልናረግለት አንችልም። እኩል ተመሳሳይ ነው የምንፈልገው። በተመሳሳይ ሰዓት እኩል ነው። 13 ሌፍት ቲሹ ቢኖረን አንድ ራይት ቲሹ ወይም ሁለት ራይት ቲሹ አይደለም የምንፈልገው አይደለ? 13 ራይት ቲሹ እንፈልጋለን። ሁለቱም በፍጹምነት እኩል በሆነ ሌቭል ነው የምንፈልጋቸው። ሁለቱንም እኩል እንፈልጋቸዋለን ማለት ነው። In terms of the shape of the indifference curve, we have a new shape due to the assumptions about the two groups. ይሄኛው ደግሞ የተለየ የሆነ ኢንዲፈረንስ ከርቭ ይኖረዋል። ምን አይነት ከርቮች ናቸው የሚኖሩት? ፐርፌክት ሰብስቲቲዩት ላይ ይሄኛው ከርቭ ይኖረናል። ስትሬት ላይን ከርቭ ይኖረናል። ይሄኛው ከርቭ ማለት ነው። ፐርፌክት ኮምፕሊመንት ላይ ደግሞ ይሄኛው ከርቭ ይኖረናል። እዚህኛው ከርቭ ላይ ኢንዲፈረንስ ከርቭ 1 ከኢንዲፈረንስ ከርቭ 2 ከኢንዲፈረንስ ከርቭ 3 የተለየ የሆነ ኮንሰምፕሽን ሌቭል እና የተለየ የሆነ ዩቲሊቲ ሌቭል አላቸው። ለምን? እዚህ ጋር ኮሞዲቲዎቹም እየጨመሩ ስለሚሄዱ። እዚህኛው ኢንዲፈረንስ ከርቭ ላይ ግን ከዚህኛው ወደዚህኛው ሙቭ ስናደርግ አንዱን በአንዱ ነው ልናተካካ የምንችለው። with the same rate ነው ልናተካካለት የምንችለው። ስለዚህ የምናገኘው ዩቲሊቲ ሌቭላችን the same ነው የሚሆነው። እዚህኛው ግን ኮምፕሊመንት ላይ ሼፑ እንደዚህ ራይት አንግል የሆነ አይነት ሼፕ ነው የሚኖረው። ለምን? ይሄኛው ከሌለ ይሄኛውንም አንፈልገውም። በእኩል ሌቭል ሁለቱንም እንፈልጋቸዋለን። እነዚህ ፖይንቶች ላይ እኩል የሆነ y እና እኩል የሆነ x ነው የሚኖረን ሶስቱም ላይ። ነገር ግን ከኦሪጂናችን እየራቀን በሄድን ቁጥር ደግሞ የኮንሰምፕሽን ሌቭላችን እየጨመረ ይሄዳል። በዛው መጠን ዩቲሊቲ ሌቭላችንም ቶታል ዩቲሊቲያችን እየጨመረ ይሄዳል ማለት ነው። እንግዲህ የተለዩት ከርቮች እነዚህ ናቸው። ሁለቱ ከኮንቬክስ የሚለዩት ከርቮች ማለት ነው። ለዛሬ እንግዲህ በዚህ ፓርት የነበረን ቆይታ ይሄንን ይመስላል። አብራችሁኝ ስለነበራችሁ አመሰግናለሁ። ሰብስክራይብ ካላረጋችሁ አሁንም ሰብስክራይብ እንድታረጉ ጠይቃችኋለሁ። ለጓደኞቻችሁም ሼር እንድታደርጉ፣ ኮሜንት ደግሞ አድርጉኝ። መስተካከል ያለበት ወይ መነካት ኖሮበት ያልተነካ ነጥብም ካለ እንደዚህ በዝርዝር የምናየው የመጀመሪያችሁ ስለሆነ ነው። ሐሳብ አስተያየታችሁን ስጡኝ። አመሰግናለሁ።